የጅቡቲ መንግስት አለ ማለት ነው የመጣው ባለ ስልጣን እና የትኛው እንደሆነ ነው የምፈልገው እና ወጨረሻ ላይ ያሳዩን ስላቸው እሱ አይታይም አይለይም እኛው ጋር ነው ያለው የሚል መልስ ሰጡኝ። ከዛ ተመልሶ ይሄዱ። የተደረገው ሰኞ ቀን አካባቢ መሰለኝ አንድ 7 6 ቀን ያን እየተመገብን ተቀመጥን። ውስጤ ላይ ግን ኢየሱስ የሚለውን ላጠፋው አልቻልኩ። ማወቅ ፈለኩ። ይሄን ሀብታም ለማመስገን ብቻ አይደለም እሱ ጋር አሽከር ሆኜ እንኳን መኖር ፈልጋለሁ እስከ ማለት ደረስኩ። መጨረሻ ላይ ግን በሳምንቱ ነው ኦርቶዶክስ ነው የሚሄደው። አምስት ጓደኞች አሉኝ ከባለቤቴ ጋር አሁን የልጆች እናት የሆነች ጓደኛዬ ጋር ያችን የተሰጠችን የሕያው ቃል መጽሐፍ በግራጄ ይዤ እሁድ ጠዋት በዚህኛው ብረት እየቀጠቀጥን አውሬ ምናምን ለመከላከል እንደ ዱላ ምን ይዘዋል እሱን ይዤ አምስቱንም ጴንጤ ቸርች ይዣቸው ሄድኩ። ጴንጤ ነው ምን ቸርች ምን ሄደው ብዬ አበድኩኝ። ምን ነካ እየተባልኩ እዛ ስንሄድ ግማሹ ያለቅሳል ግማሹ ሊደበድቡ ነው ብለው ለመሸሽም የተዘጋጁ አሉ። ስርዓቱን አላውቀውም ገባ ቆምላቸው እነሱ ቆየ ጸልዩ ነው አቤት በቃ ዛሬ እናንተ ጋር የመጣ ነው እናንተ ጋር ጴንጤ ለመሆን አይደለም ይሄንን ኢየሱስ የሚባለውን ሰው እንድታስተዋውቁ ነው። ይሄን ሰው ካስተዋወቀኝ ጴንጤም አይደለሁም ኦርቶዶክስ አይደለሁም ካቶሊክም አይደለሁም እስላምም አልሆንም። ይቺ መጽሐፍ የምትለውን ይሄ ኢየሱስ የሚለውን እሱን ብቻ ነው ማምለክ የምፈልገው እሱን ነው መከተል የምፈልገው። ተንበርክከው በሙሉ ያዝብ ያለቅሳል እሻለ ስራፉን አናቀው እነሱ እየጸለዩ አመስግነውን ብለው ሻይ ቡና የሚባል ነገር አላቸው ሲሉኛ ወደ ቤት ይሄን ከዛን ጊዜ ጀምሮ እዛ ቤት ቀረው። በሶስተኛው ሳምንት የመንፈስ ቅዱስ ተሞላው። እዛን ቀን የመጀመሪያ ቀን የሄዱ ቀን በህይወቱ ምን ተፈጸመ ወይም ሆነ ከዛን ቀን ጀምሮ ወደዚህ ውሳኔ እንዴት ሊመጡ ቻሉ? እግዚአብሔር ይሁን ከዛን ቀን ጀምሮ ያ የመራራው ህይወቴ ሞት ሞት የሚያሰኝ ስሜቴ ከውስጤ ጠፋ። ኢየሱስ የሚባለውን ሀብታም ሰው ግን ለማወቅ እሱ ጋራ ሰራተኛ ሙኛ አሽከር ሙኛ ለመኖር ውስጤ በሰላም በደስታ ተሞላ። ከዛ መጨረሻ ላይ በሶስተኛ ሳምንቱ መንፈስ ቅዱስ ተሞላው። አይ ቲንክ የኢትዮጵያ አብያተ ክርስቲያናት ጸሐፊ የነበሩት አቶ በትሩ ሁሴን የሚባሉ ሰው የነበሩ አስታውሳለሁ ጅቡቲ ላይ ያገለግሉ አብያተ ክርስቲያናት መጥተው በዛ ወር ውስጥ ትንቢት ተናገሩ ስለኔ። እኔ ትንቢት የሚናገረው እግዚአብሔር ለሰው ያወራል ብዬ አላስብም ነበር። ያ መንፈስ ነው መጠብቀው እንዴ ያ መንፈስ ተከትሎ መጥቶ እዚህ ሚለፈልፍብኛል እንዴ ምናም እንደዛ አይነት ነገር ነበር ማለት የሚያውቁ ተላልቅ መንፈሳዊ አባቶች እዛ ስለነበሩ ይገረሙ ነበር። ስለዚህ በመከራ ባለፍክ በእስር ቤት ያለው ከሞት ሄዳንክ በበረሃ ሆነ የምትኖር እግዚአብሔር ታገለግለኛል ትለይልኛል አይኔ ካንተ ጋር ብቻ ብዙ ነው የሚሉት ያ ሰው እና አልገባኝም ሰዎቹ ገብቷቸዋል። ከዛ እንግዲህ እንደ መንፈሳዊ ሰው ከካምፕ ወደ ከተማ ይሄን እግዚአብሔርን ቃል እንድካፈል ይዘውኝ ሄደው ነው። በሶስት ወሬ የቤተ ክርስቲያን ሽማግሌ ያድርገው መረጡኝ። ማንበብም መጻፍም አልችልም። ለምን? እግዚአብሔር እንግዲህ የዓላማው ስለሆነ እዛ የተቀመጡት ሰዎች በወቅቱ እንግዲህ እግዚአብሔር የተናገራቸው ነገር ይኖራል ብዬ ነው ያሰብኩት አሁን ላይ። እና አንደኛ በዛ በካምፕ ውስጥ የታወቁ አሳዳጅ ነኝ ጴንጤዎቹ ማንንም ስለዚህ ያንን አደረጉ። በዛች 3 ወር እስከሚሞላኝ ግን ስደተኛ ከድሬዳዋ ከተለያየ ቦታ ወደ ጅቡቲ በበረሃ የሚሄዱትን በረሃ ውስጥ እየቆጭ ብዬ እያያስኩኝ ወደ ቸርች አመጣለሁ። ዋሳት ግላቸው እንድታጠቡ አረጋለሁ ሩዝ ቀቅለ እና በላለን ለቸርች አገልጋዮች ነው የምሰጠው። እና ብዙ ብዙ ነፍሳት ዳና አዎ በጣም። ከዛ መጨረሻ ላይ ያው ሽማግሌ አድርገው መረጡኝ። ያው ምሰብሳቢ አድርገው ለሲምፖል ነው የተቀመጥኩት እንጂ ምንም እነሱ ናቸው ፈራጅ ቆራጮቹ። በዛች አመት 3 አጥቢያ መሰረትን። ሶማሌዎችን አልፈራም ባለስልጣኖችን አልፈራም ኢየሱስ ያድናል ነው ማለት ሌላ የለኝም። ከዛ የሚከተለውን ለሚያስተምር ሰው ነው ሰጠውና 3 አጥቢያ አደረገ። እግዚአብሔር ተአምር አደረገ። የወንጌል ስራ በዛው ውስጥ የሚቃወሙ ሰው ጠፋ።
እግዚአብሔር ይመስገን ዛሬ ላይ ሆኜ ሳስበው እግዚአብሔር ትልቅ ነገር ነው ያደረገልኝ እና ከዛ 6 አመት ከ6 ወር ጅቡቲ ካምፕ ውስጥ ተቀመጥኩ። 5000 ስደተኛ ፎርም ሲሞላ ወደ ውጭ ሀገር ለመሄድ ወደ ካናዳ ወደ አውስትራሊያ ወደ አሜሪካ እኔ ፎርማል ሞላም ብዬ ተቀምጫለሁ። የዛን ሰዓት 2 ልጆች ወልጃለሁ። እንዳልኩ ጓደኛ የነበረች እንጂ ሚስት ያልነበረችም ጌታን እንደተቀበልን ቤተክርስቲያን ለያያየችን ጸልየው አጋቡን። የመጀመሪያቱን ሴት ልጃችንን ሳራ ጥላሁን የምትባለውን ወለድን። በሶስት አመታችን ደግሞ ኢየሩስጥላሁን የምትባለው ልጃችንን ወለድን። 2 ልጆች እንዳሉኝ ወደ ውጭ መውጣት እድል ሲጠየቅ እኔ ፎርማል ሞላም ቢም ቢያልኩ ምክንያቱም እውቀቱም የለኝም ወጥቼ ወደ ውጭ ሀገር ወደ ሀገር ቤትን ብመለስ መንግስት ጋራ ችግር የለብኝም። ግን አንድ ችግር አለኝ። ተመልሼ ቤት ዘመዶቼ ይኖሩ አይኖሩ አላቅም። ቤድም ያመንፈስ ደግሞ አሁንም እንደሚጠብቀኝ ፈራ ነበር። ከዛ መጨረሻ ላይ አልሞላም ብዬ ከዩኒቨርሲቲ ተባሩ ሄደ አንተነ ፍላስ የሚባል ልጅ ከባለቤቴና ከጓደኞቼ ጋር ተነጋግሮት ንሽ ነገር ጽፏል። ከአሰብ እንደነበርኩ ከአሰብ እንደመጣው ወደ ኢትዮጵያ በመለስ በተሰብ ጋር ግንኙነትን ማድረግ እንደማልችል እንደማልጻጻፍ ያችን ብቻ ነው ጻፈው። ከአምስት ሺህ ስደተኛ መጨረሻ ላይ የኔ ደብዳቤናት ይገባቸው ምን አለኝ እንድምጥላሁን ምናልባት ከተጠራህ ፎርማል ሞላሁን ብለህ እንዳትቀር እኔ ትንሽ ነገር ጽፌያለሁ የምትፈልገውን ግን ተናገር ከጠየቁአለኝ እሻልኩት። ሄድን 5000 ስደተኛ 15 ሰው ለካናዳ ኢሚግሬሽን አለፈ። 15ቱ አንዱ ነኝ። ከዚህም ስጠየቅ እኔ ኢትዮጵያ ሀገር አይደለም ተወልጄበታለሁ ግን አሁን በሄድ አላውቀው ጅቡቲ ካምፑ ይሻለኛል አሰምት መድሰኝ ከሆነ አሰውሰልኝ ያለበለዚያ በተወለድኩበት ሀገር ስደተኛ መሆኔ ነው። እነዚህ 2 ልጆች እጂ አባትናቴ መኖራቸው አላቀ ካሉ አገናኙኝ ያልኳቸው እጭ ብቻ ነው ጠየቀኝ። ከዛ በኋላ ከ3 ወር ነው ከ4 ወር በኋላ እንደገና ከ15ቱ 5 ተጣርቶ መጣ። እኔ አንደኛ ሆኜ አለፍኩኝ። ብዙ ሀገር የሚመሩ ትላልቅ ባለ ስልጣኖች እዛ ቦታ ላይ አሉ። ጥውቀቴም ስፖንሰሪም የናዝሬቱ ኢየሱስ ሆነልኝ። ያን ነው ማቀው። ከዛ ካናዳ ገባው። ካናዳ ስገባ ኖቬምበር ወቅት ነው እንግዲህ ካናዳን ኑሮ ታውቀዋል። ኑብራንዚክ የምትባል ከተማ ነው የደረሰኝ። በጣም በረዶ ነው። ከላይ እንደዚህ እስከ መሬት ድረስ እንዳንካስ የሚቆም በረዶ ነው። ኑብራንዚክ የደረሰኝ በሙቀት ወደ በረዶ ነው የገባ ነውና ምግቡም አይጣፍጠንም። ሙዝ ራሱ ስንበላው ሙዝ አይልም። እና ባለቤቴ በራብ ልትሞት ቢሆን ልጆቹም በጣም ተሰቃዩ። ትንሽ ከተማ ናት እና ያው ኢሚግሬሽን ሰራተኞች ናቸው የሚያንቀሳቅሱን። አንድ ወቅት ሱቅ ልሄድ ብዬ ሄድኩኝ። የልጆቹ ተሰማምታት ሁሉ ጊዜ እነሱን ያቸገርን እስኪልየው ብያሳይታኛል። እና ወተትና ዳቦ ይዤ ልብስ በደንብ ለብሻለሁ ያን ማስጠንቀቂያ ስለሚሰጠን እየሄድኩ ያለው በረዶ በጣም ተከምሯል። ግን እስከዚህ ነው የሚወጣው መንቀል እግሬን ራሱ ያቃተኝ። ደህና መሬት መስሎኝ አስፋልቱ ለሚጄ ለሚሄድ ሳይሆን በጣም እንደመስታወት ያብለጭልጫል። ፎቶ የኔ ያለው ጥል በጥል ማንት ጎድታችን እንደመስታወት እና ይሄድኩ ድንገት ሳላስበው አንስቶ አፈረጠኝ። ወተቱም ዳቦም የብቻ እኔም የብቻ ከተወሰነ ደቂቃ በኋላ ብቻ ረጅም ስነሳ ራሴን ሁሉ አዘውረኝ አቅጣጫዬ ሁሉ ጠፋብኝ። እንደምንም ብዬ ቤት የገባው እና በጣም የማይረሳኝ እቤት ገብቼ ሂተሩ የቤቱ ሂተር ከአቅም በላይ ነው የከፈተውና በጣም ይሞቃል። እና ሂጄ ብርድ ልብሱን ጨምሬ እዛ ሂተሯ አጠገብ ቁጭ ብዬ በጆሮ በዚህ በሰውነቴ ቲቲቲቲቲቲ ይላል በረዶ ሲቀልጥ። እና በቃ ሰውነቴ ሙቀቱም ቅዝቃዜውም ጋር ሲጋጭ አምሮዬ ጥሩ አልመሰለኝና አንስቼ ለዛች ለኢሚግሬሽን ደወልኩላት። እየተሯሯጡ ሲመጡ ቤቱ ሲገቡ እንዴት ብለው ይገቡ ሙቀቱ ኦ this house is burned አለች ሴትዮዋ። እንቋንቋ አላውቀውም በዛን ሰዓት። እና ከዛ ወጥተውኛ ነው አወጡ ይተሩን ቀነሱ ምናሉ።
ወደ አገሬ መልሱኝ ልጆቼ በባዕድ አገር መሞት የለባቸው አልኩ እንግዲህ እዛች ቆየነው 3 ወር ነው ከዛ ወደ ኤድመንተን ከተማ ያሳጠርኩት ነው በቴል ይሻላል ብሎ ፓስተር ደረጀ አሁን ኦቶዋይ ነበረው እና አሁን ማለዛው መስለኝ እሱ ፓስተር ተረፈን ስልክ ሰጠኝ ከጅቡቲ ሲሄድ እሱም ስልክ ተሰጥቶ የነበረ ደብዳቤም ተሰጥቶ የነበረ አቅሙ ስላልነበረኝ ኮሙኒኬሽን አላደረኩም ከዛ በኋላ እሱን ስደውልለት እንደዚህ ነው ስለነው እና ወደዚህ ብዙ ኢትዮጵያኖች አሉኛ ጋር ታመልካል በፍጹም አለኝ ያው ብቻ ብዙ ከባድ ፕሮሰስ ነበረ ኦቶ አድራስ በመኪና መጥቼ ፕሌን ትኬታችንን እሱ ይዞልን ካናዳ ገባን ክብር ለእግዚአብሔር ይሁን ወደ ኤድመንተን ኤድመንተን ከገባን በኋላ ነገሬ ሁሉ ተቀየረ ባልተማርኩበት ባላደኩበት ዘመድ አዝማድ በለለበት እግዚአብሔር ባረከኝ ያው ቤት ተከራይተን መኖር ጀመርን ከባለቤቴና ሁለት ልጆቼ ጋር ትምህርት ቤት እንማራለን ቋንቋ ከዛ ስራ እየሰራው ባለቤቴንም ያስተማርኩ ያለው እግዚአብሔር ትልቅ በር ከፈተል የአሜሪካ ካምፓኒ የባቡር ሐዲድ የሚሰራበት ኤድመንተን ባቡር ሐዲድ እዛ ውስጥ ተቀጠርኩ እዛ ማንም ሰው ኢትዮጵያዊ የለም የሚከፈለው በዛን ሰዓት ገና ስገባ $28 ነው በሰዓት ጆሮዬን ቢቆነጥጡኝ አልሰማም ግን ቋንቋዬ ጌታ ኢየሱስ ነበር ዕውቀቴ ጌታ ኢየሱስ ነበር ከዛ በኋላ እየሰራው እንደ 3 አመት አካባቢ ቆየው ልክ በአመቴ ነው በጣም ትልቅ ቤት ሰራን ገዛን በጣም ትልቅ 2 መኪኖች ገዛን ባረከን እግዚአብሔር ዘመድ መርዳት ጀመርን 2010 ላይ ግን አሁንም ያ ጌታ በመድረ በዳ የተናገረኝ ጌታ 2006 ላይ 2006 ላይ ለአውሮፓ ቆጣጠር ነው አው 2006 ላይ ወደ ስራ የምገባበት ቀን ነበር እና አስፈቅዳለች ባለቤቴ ማታ እንዴ 4 ቀን ቆይቼ ዛሬ እኮ መመለሻ ነው አላስፈቅድም አልኩ ነው አስፈቅዳለች ለካ አባቴ ሞቷል እና ወገኖች ሊያረዱኝ የሚዘጋጀው ዝግጅት ሁሉ ያዘጋጁ ጧት ላይ መተዋረዱኝ በጣም አዘንኩ አለቀስኩ ተመልሼ ወደ አገሬ ካሁን በኋላ እንደማልገባ ወሰንኩ አባቴ እንዳልኳችሁ በጣም እንደሰየ እንደጓጓ እንደናፈቀኝ ነው እሱ ምንም እና አባቴ ሞሰማን የመሞት አለብኝ መኪና አይነ ሰንስቼ ባንዱ ድልድይ መሞት አለብኝ ክፉ ውስጤን ባዘን ሞላው እና ወገኖች ዘምራሉ ቃል ያከፍላሉ ምንም ነገር ወደ ውስጤ እግዚአብሔር ነገር አልገባም አለኝ ልክ እነዛ ያደረጉ እንዲህ ቁጭ ብዬ እነሱ ፊት ላይ ነው አሉት ቅዱሳን በዚህ በቀኝ በኩል የጌታ ፎቶግራፍ እንዲህ አልፋል እና ፊት ለፊት ላይ አይዋሉ አሁን ያየው ትንሽ ቆይቶ እንቀሳቀሳል ልክ እዚህ ድረስ ይጣፋኛል እንደገና እንዲስዘው ያባቴ ፎቶግራፍ ይከተላል ሁለት ጊዜ እንደዛ ካለ በኋላ በሶስተኛው የጌታ ፎቶ ፊት ለፊት ይቀራል እና ምን አለኝ ጌታ አባቴን እርሳው ካሁን በኋላ አባቴን እርሳው እኔ አባት ሆናለሁ እስካሁንም አባቴ ነኝ ከብዙ ሞት ከብዙ አደጋ ጠብቄ እዚህ አድርሻለሁ አሁን እንዳባቴ ሰዎች ሳይሞቱ ዘመዶች ሳይያልቁ ወንጌልን ተሰብክልኛል ወደ አገር ትሄዳለ እምትሄደው ለለቅሶ ሳይሆን እንዳባት ሳይሞቱ በህይወት እንዲኖሩ እንድትናገር ነው የሚል ድምጽ እሱን ይያለኝ ወደ ላይ አረጋ እንደዛው ተሰወረ ካይኔ ልክ እንደሚነቃ ሰው ብንናልኩ እና እዛ ነበሩትን ወገኖች አሁን እኔ የማይሆን ፎቶ ስታውት ነበር ስላቸው ግራ ገባቸው ድምጹ ሳይሆን ነሰው ሲናገር ሰማቸው ሰማኑ በቃ ጌታ ይሄን አሁን ያለኝን አባቴን እርሳው እኔ አባት ሆናለሁ ወደ ምድር መልሳለሁ እንደ አባቴ ሰዎች ሳይሞቱ ወንጌልን ትነግርልኛለህ ተከተለኝ ብሎ ነው ሄደው አልኳቸው በዛው ቀን የሐዘን መንፈስ ከውስጥ ተነቀለ እርሳው ታባቴ ነው
በአጭር ሳምንት ሁለት ሳምንት ሶስት ሳምንት ነው እንዴት እንደተዘጋጀልኝ አላውቅም። ፓስፖርቱም ቡትኬቱም ተቆርጦልኝ ማለት እያወቅኩ ነው የተደረገው። ግን በእግዚአብሔር ፍጥነት በእግዚአብሔር ኃላፊነት በእግዚአብሔር ስልጣን ሁሉ ነገር ተስተካከለልኝና ወደ ሀገር የመጣው። እሺ በዛው አመተ ምህረት በዛው ያባቱን ሞት እንደሰሙ ለኢትዮጵያ መጣ። ከዛስ በኋላ ከዛ ስመጣ ያባት እንግዲህ አባቴ ትልቅ የታወቀ ሰው ነው በአካባቢው ሲሄድ እንደ አዲስ ድንኳን ዳስ ተሰርቶ አልቃሹ ሁሉ ከሩቅ ከቅርብ ያለው ሁሉ መጥቶ ነው የተበቀኝ። ወደዛ ሲሄድ ግን እህቶቼም እናቴም ሌላው ዘመድ እንደ አዲስ ፊታቸውን እየነጩ ጸውራቸውን እየነቀሉ እኔ ደረስኩት። እኔ ግን ሀዘን የሚባል የለም እንባ የሚባል የለም ጌታ ያዘን መንፈስ ከውስጤ ነቅሎታል። ስለዚህ ለእንደነሱ ለመሆን ሞከርኩ የለም። መጨረሻ ላይ እህቴ ትልቅ እህቴ መጣይና ወንድሜ አባጌታው እኮ ነው የሞተው አባታችን እኮ ነው አንዱ አባት እኮ ነው የሞተው እያለች ታለቅሳለች። ለእኔ ምንም ከዛ እናቴ መጣች ያዘችኝና ስሙን እየጠራች አባቴን ታለቅስ ገባ አባትህ እኮ ሙቷል ቤት እኮ የለም መሪ የለም ምናምን ትለኛለች። እናቴ እኔ የመጣሁት ለአባቴ ለቅሶ አይደለም እንደ አባቴ ሳትሞቼ በህይወት እንድትኖሪ ወንጌል ልነግርሽ ነው አልኳት። በዛ በለቅሶ ማለት እዛው ለቅሶ ይሄ ቄሱ ሁሉ አባቴ ቄሰ ገበዝ ነው ለቄሶች ሁሉ ደሞዝ የሚከፍል የሚሰጣቸው ነው እና ያ ሁሉ ህዝብ ቁጭ ብሏል። ከዛ አንዳንዶቹ አብዶል አንዳንዶቹ መድኃኒት ቀምሷል አንዳንዶቹ በቃ ተበላሽቷል ብዙ ነው የሚሉኝ እና ግማሹ ያራገፈ ልብሱን ጥሎ ሄደ። አይመሸለም መሸም ማታ ላይ ራት ቀረበ ራት በሉ ይበተሰብ ጊዜ ነበረ። ከዛ ተነሳው ምክንያቱም በቀይ ሽብር ያ ሁሉ መከራ ሲያልፍ ያገሩ ሰው ሁሉ ያቃል እንዴት እንደዳንኩ። እንግዲህ እናንተ የምታውቁት የኔን መሞት ነው ያው ሞቷል ተብሎ ተለቅሷል። ግን ከሞት ያዳነኝ አሁን እንደገና እንድንገናኝ ያደረገኝ ጌታ ኢየሱስ ክርስቶስ እናንተ የምታመልኩት መድኃኒዓለም ነው ቤተክርስቲያንኛ መድኃኒዓለም ነው ወደዚህ ይላከኝ። ያባቴን መሞት ሰምቻለሁ ታባቴ ለቅሶ ግን አልመጣሁም መልእክት ይዤላችሁ መጥቻለሁ። እንዳባቴ በስጋም በነፍስም ሳትሞቱ ጌታ ኢየሱስ ክርስቶስ እንደግላዳኝ አርጋችሁ ብትቀበሉ መልካም ነው ይሄን ዜና ላበስርላችሁ ነው ብዬ ስናገር አይታወቅም ወንጌል አይታወቅም ጌታ ኢየሱስ ክርስቶስ በክርስቲያን ምድር ወንጌል አይታወቅም ኢየሱስ አይታወቅም ቄሶቹ የሚሉት ብቻ የግዝ ትምርት እየተማሩ ማርያምን ህዳነ ምሕረትን መዘከር ነው። ጥቂት ሰዎች ሊያውቁ ይችላሉ ግን አንድ ወንጌል የለም ወንጌል ሰባኪ የሚባል የለም። እና እናቴ ደነገጠች። ልጄ አለች አቤት አልኳት አንተ የምትለው አምላክም ይሁን ሰይጣን አመልከዋለሁ ከዛ ሞት ተርፈህ አሁን በህይወት እዚህ እንዳገኘህ ያደረገው አንተ ረዳኝ አዳነኝ የምትለውን አምላክ እከተላለሁ አለች። የእሷ ትንሽ ወንድም ትልቅ እህቴ ሁለተኛ ይትወቲ አንዲቱ ደግሞ ያክሲ ልጅ አምስት ሰው ጌታን ተቀበለ። በዛን ቀን በዛችው ምሽት ወለክሶ በዛችው ምሽት ሌላ ቃል የለኝ ለሊቱን ሳለቅስ አደርኩ ከደስታ ብዛት። ጧት ላይ ደግሞ እንደዚሁ ያልነበሩት መጡ። አሁንም ተናገርኩ ያባቴን መቃብር ሊያሳዩ ለሊት ቄሶቹ የሩቅ ዘመድ ሁሉ መቃብር ቦታ ሊወስዱኝ ሁሉ ተሰልፈዋል። እና እኔ እየጸለይኩ እኔ ከወጣሁ በኋላ ከሌላ የተወለደ አንድ ወንድም አለኝ እሱ ጋሻዬ ጋሻዬ ብሎ መስኮት ጠራኝ። አቤት አልኩት። አባቤ እኮ መቃብር እንድንሄድ ብለው የውሃ ምናምን ይዘው እየጠበቁ ነው አበባ ይዘው ይለኛል። እነማን ሰዎቹ? እኔ ያባቴ መቃብር አልሄድም ሞት ቦታ አልሄድም አላለቅስምም መቃብሩንም አላይም ጌታ ኢየሱስ የማይሞተውን አምላክ አባት እንዲሆናችሁ ነው የመጣሁት አልኩት። መልሳለ ነገራቸው ጥለው ተመተው እና ቁርስ ላይ እንደዚሁ መሰከርኩላቸው። አምስት ሰው ጌታን ተቀበሉ 10 ሰዎች ሆኑ። በዚህ ውስጤ ደስ ቢለውም እኔን ለማስደሰት እንጂ ጌታ ኢየሱስ ገብቷቸው የተቀበሉት አልመሰለኝም። ተነስቼ ወልዲያ የሚባል ከተማ ሄድኩ። እዛ ቀበሌ ወይ ከተማውን አንድ ተማሪ ልጅ ይዤ ሙሉ ወንጌል ቤተክርስቲያን
እዛ ሄድኩና አንድ ወንጌላዊ አገናኘኝ። እናትና ዘመዶቼ እንዲህ ብያቸው ጌታን ተቀበልናሉኝ። ግን እውነት አልመሰለኝም። እስኪ አንተ ከኔ ጋር ሂድና ደግሞ የክርስቶስን ወንጌል ስበክላቸው እሚሉትን ስማ አልኩት። ደስ ይለኛል ብሎ ተከተሉኝ ሄደ። ሄደ እኔ ቀረው ሰፈር ሄዶ ሲመሰክርላቸው ተናማታ ልጅ እንዲ ብሏል። እኔ ምንም ይሁን ምንም ልጄ ያድናል የሚለውን ከተለዋለሁ። ባምነውም ባላምነው ከልጄ ጋር መሞት ፈልጋለሁ። ሁሉም ያለንን ሰምተናል። እሱ የሱን ጌታ እንከተላለን አሉት። ከዛ በኋላ ተጠርቼ ነው ሲሄድ ይሄንን ቃል ያለቀስኩ ስነግራቸው አምስቱ ጌታን ተቀበለ። 15 ሰው እናቴ ለዛ ወንጌላዊ ምን አለ ልጄ ሳይሄድብኝ እስካሁን ድረስ ለዚህ መንፈስ ለሱም እንዲወለድ ለኑሯችንም سنገብር ብዙ ሽቶ ብዙ ወርቅ ብዙ ጌጥ سنሰጠው ከርመናል ኑራናል። አሁንም የሱ ጌጥ አለ በእኔ ውስጥ የነበረው መንፈስ ግዢ ያለኝ። ስለዚህ ይሄ ኢየሱስ የሚባለው ጌታ ምንድነው ስጦታም ሰጠው ነገሩኝ። ልጄ ሳይሄድ ስጦታው ልስጠው። ወንጌላዊውን ያለቀሰ ነው። አይ ምንም አይነት ስጦታ አይፈልግም እሱ። እሱ በደሙ ገዝቶናል። ሁላችንም የሱ ነን። የሱ ያልሆነ ነገር የለም ይላታል። ታዲያ ይሄንን ለዛሩ የሰበሰብኩትና ያጠራቀምኩትን ጽሪት ምን ላድርገው ለማን ልስጠው? ለሱ ልስጠው ይቀበለኛል? አይ አይቀበልም። ታዲያ እንዴ ላድርገው? ፍቃደኛ ኮንሽ አቃጥሪናት ያልኳት አውጥታ ካስቀመጠችበት በአደባባይ እሳት ለኮስ ነው ተቃጠለ። ክብር ለኢየሱስ ይሁን። ይቺ ሲርን ቃለም አቀፍ ወንጌላዊ ቤተክርስቲያን በዚህ ተመሰረተች። ሲርን ቃለ አዎ ኢየሱስ ጌታ ነው። በጣም ደስ የሚል ታሪክ ነው። ከስንት ዓመት ተመረተ በኋላ ነው ወደ አገሩ ወደ ኢትዮጵያ የተመለሱት? እንግዲህ ጅቡቲ 3 ዓመት በስደት ያለው አንድ ጊዜ ወጥቻለሁ ድርሽ ተመልሻለሁ። ከዛ ካናዳ ወደ 8 ዓመት ወደ 11 ዓመት አካባቢ እንደገና ወደ ኢትዮጵያ አው ያው ካሰብ በኋላ ጅቡቲ ያለው 6 ወር ተቀመጥኩ። በመካከል እቺ ድርሽ መጥቻለሁ 3 ወር ላይ ዶሪያል እና ወደ 11 ዓመት ቆይቻለሁ። 11 ዓመት በኋላ እንግዲህ ተመልሰው ወደ 15 ሰዎች በሁለት ቀን ምስክርነት ወደ ጌታ መጡ እና በዛች ያለችው የክርስቶስ ቤተክርስቲያን ተመሰረተች። እስቲ እንግዲህ አሁን በዛ ያለው የወንጌል ስራ ምን ይመስላል? ክብር ለእግዚአብሔር ይሁን። ከዛ ከተመለስኩ በኋላ 2010 ላይ አሁንም ጥሩ ስራ እየሰራን ቤት ገዝተን ጥሩ ኑሮ እየኖርን ያለን እግዚአብሔር በሌሊት በራእይ ወደኔ መጣ። እዛው ሲርንቃ ይመስለኛል ከተማይቱና መውጫው መካከል ላይ ግብርና አለበት። እዛ አንድ ድልድይ አለ ሎላው ነው የሚባለው። እዛ ላይ ቆሜ ይመስለኛል ራዩን የማየው ከሰማይ ነጭ ድንኳን ሲወርድ ነው የማየው። እና ድንኳኑ እየወረደ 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 ወደ መሬት ላይ ሲደርስ በድንኳኑ ላይ ጽሁፎች አሉ። ህንጻ ሆኖ ይቀየራል ያ ሸራው። እና ከመስኮቱ ከበሩ በላይ ሲርንቃ የክርስቶስ መንገሻ ከተማ ትሆናለች የሚል ጽሑፍ አለ። እንዲህ እያየሁት የሚጽፍ እጅ ነው ማየው። ሲጨርስ ጽሑፉ የሲርንቃ የክርስቶስ መናሪያ ከተማ ትሆናለች፣ መንገሻ ከተማ ትሆናለች። ዝቅ ብሎ ደግሞ ሲርንቃ የክርስቶስ የቅዱሳን ማዕከል ትሆናለች የሚል ጽሑፍ አየሁ። እና ትልቅ ነው ቤተክርስቲያኑ። በስተቀኝ በኩል ትልቅ ባይብል ኮሌጅ 7 ፎቅ ያለው አየው። በስተግራ በኩል ትልቅ ሆስፒታል አለ። በጎንና በጎኑ ደግሞ የህፃናቶች መጫወቻ መዝናኛ፣ በዚህ በኩል ደግሞ ትላልቅ አዛውንቶች በአንድ ላይ ተሰብስበው እንደ ዳማ ምናምን ነገር እየተጫወቱ አየው። እና ጌታ ምን አለኝ ሲርንቃ ላይ ይሄን እሰራለሁ ይሄንን እስከሚፈጸም ድረስ ታያለህ የሚል ድምጽ እየነው የሚያሰማኝ።
እና በቤተ ክርስቲያኗ ዙሪያ እነዚህ ባይብል ኮሌጅ ሆስፒታል የልጆች መጫወቻና የአዛውንቶች አለበት እና በቅጥሩ ግቢ ዙሪያ 51 የቀበሌ ስሞች አሉ። እኔ አሁን እንኳን ሄጄ ያልደረስኳቸው ያልማላቃቸው ቀበሌዎች እነዛ ሁሉ ተጽፈዋል። እነዚህን ሁሉ በወንጌል ይታረሳሉ። የክርስቶስ ህዝብ ይሆናል ህዝብ። ስለዚህ ወደዚህ ምድር ሂደህ ታገለግለኛለህ የሚል ድምጽ በራይ ይሄን ጌታ ተናገረኝ። ወዳውኑ የእግዚአብሔር ቃል በራይ ላይ በዙፋን ላይ ተቀመጠው እንዲህ ተናገረኝ እኔም ጻፍኩት አስተዋልኩት የሚል ክፍል አለ። ያነኑ እንደዚህ አርጌ ጻፍኩት እቺ መጀመሪያ በጄ ተጻፈች ናት። ጌታ እንዳሳየኝ በጄ ጻፍኳት ጻፍ ስላለኝ እያንዳንዱ አው ይራውን በዛች ሁለት በ2010 ኖቬምበር 7 ኢትዮጵያ ሄዶ ከተመለሱ ከ14 አመት በኋላ አው ይሄንን ጻፍኩት። እንደውም ብዙ ሰዎች በደንብ አርገንን ጻፈልን ቀይረው አሉኝ። አልቀይረውም ይሄ ደብራና አስቀምጣለሁ ፍጻሜ ሆነ ያለው ነው ያልኳቸውና ያ ሆነ። ከዛ በኋላ መስራትም አልቻልኩ በፍጹም። ልጆች ጋር ቁጭ ብዬ ባለቤቴ ጋር ቁጭ ብዬ እኔ ያለሁት ሰሜን ኢትዮጵያ ውስጥ ነው። ማለክሰውም መጸለዩም ስለዛ ትውልድና ህዝብ ሆነ ሳላስበው ሳልዘጋጅ ሁሉ ጊዜ ምራሴን እዛገኘዋለሁ። አንድ ወቅት ግን ከባለቤቴ ጋራ ከልጆች ጋራ ሆነን ይሄን ነገር ነገርኳቸው። በጣም ደስ አላቸው። እና ማመልክበት ሮቦት ቤተክርስቲያን ነበር። ይሄን ጉዳይ በሽማግሌዎች ነው ሽማግሌ ነኝ እዛ ቤተክርስቲያኗ ነገርኳቸው። አሳየዋቸው ጸሎት ላይ ነበር። በጣም ተደነቁ። ከተወሰነ ጊዜ በኋላ ወንጌላዊ ያድርገው ሾሚ ለቤተክርስቲያኗ እዚህ ላለችው ሮቦት እና እኔ አካናዳ እኔ ራይም ጥሪም እዚህ ሀገር አይደለም ሀገሬ ጋር ነው ምንም እዚህ ረክቼ ማላቀም አልኳቸው። መጨረሻ ላይ መጀመሪያ ዙር ላኩኝ ሲልኩኝ 50 ሰውዳን አጠቃላይ እያሳጠርኩልም ጣ አው 50 ሰው ሲድን ለነዛ 15 ሁለት ወንጌላውያኖችን ቀለብ እየሰፈርኩኝ ደህንነትን እያስተማሩልኝ ቆይተዋል። አንድ ሽባ ልጅ ከወገቡ በታይ ሽባ ይሆነ ቤት ውስጥ ዝም ብሎ ወደቀ። ልጅ ጌታ ወደዛ ቤት ወሰደኝ እና ልጆቹ ጋር ስንጸልይ ያ ልጅ ወዳውኑ ጌታ አንሳና ቀፈዋለኝ። ሽንቱም ሙሉ ምዛ ነው። እናቱ እንደውም አትነካም ብላኝ እንግቢዬ አነሳውት ደረቴ ላይ አርጌው እየጸለይን ጌታ መንፈስ ቅዱስ አውርድና እጁን ያዘዋለኝ። ጠፍር ነው የሆነው ያ ልጅ ስጋም ይባል የለውም። አወረድኩት እጥፍጥፍ ነው ያለው። ግን ያስኩት እየቆየ እንደላስቲክ ወደ ላይ እየተነሳ ቆመ። ክብር ለኢየሱስ ይሁን። እግዚአብሔር ከሞት እንደሚያድን የሞተ ስጋ ሞተ አጥንት እንኳን እንደሚታዘዝለት በዛ ልጅ አየው። ያ ልጅ አባቱ ወጣት ነው። የአባቱ አባት የቤተክርስቲያን የመቀረሪውስ ቤተክርስቲያን ገበዝ ናቸው እና ብዙ ሲያሳድዱንም የነበሩ ሰውዬ ናቸው። ብዙ ደብተራ ሄደዋል፣ ብዙ ሐኪም ቤት፣ ብዙ ጸበል ሄደዋል። ልጁ ሊድን አልቻለም። ብዙ ገንዘብ ጨርሰው እና ወተን ልንሄድ ስንል ያን ነው ልጅ ጋሺ ጥለኛ ትሄድ ያን ልጅ ልኮ እንደገና ይመጣል አለኝ። መንፈስ ነው እንደዛ ያደረገው። እጁን ይዤው ለእናቲቱ ወዳውኑ ገላውን አሳጥቤ የሚበላ ስጭውያት ቀምሶ ስንወጣ እጁን ይዤው ስንወጣ ፊት ለፊት የአያቱ ቤት ነው። የቄሰ ገበዙ ውዱ ይባላል። ስንሄድ ልጁን አየው። ምንድን የሆነው ሰጥቶ አለው። ምንም ምን አስነኩት እነዚህ ምናምን ትወጫል። ምንም ነገር ጸለዩል ዳነ የልጁ አባት። ከዛ በኋላ ይሄን ያህል ገንዘቤን ጨርሼ ንብረቴን ጨርሼ ልጄ ሳይድን አሁን እናንተ በመትሉስ ነው ዳነው። ዳዊት እየደገሙን ያገኘናቸው አው ጌታ ኢየሱስ ከሞት ያድናል። ከዛ መጨረሻ ላይ እሳቸው 9 በተሰዎቻቸው ጌታን ተቀበሉ።
ክብር ለእግዚአብሔር ይሁን። ከዛ በኋላ ንብረታቸውን ሁላቸውን ጥለው ጌታን ተከተሉ። አሁን የቤተክርስቲያናችን ሽማግሌ ናቸው። በዛኑ ሳምንት አንዲት ዘንዶና ባብመታ መልክ ሴትዮ በአካባቢው ነበረች። ዘንዶ ወይም ባቡ ከቤቷ ገብቶ ተጠምጥሞ አጉርቶ ምን ብሎ ጥሏት ሲሄድ ነው ከሰጎዳን አውጥቷታል። ዘንዶ ስለሚያመልኩ ነው ወይስ ምንድነው? አው ዘንዶ መንፈሱ ያው እሷ ላይ ስላደረ ዘንዶ ይሄደ ምሳምሱን የሚወስደው የሚበላው ቀን መጣብኝ ለት መጣብኝ ነው የምትለው እሷ። ያቺ ከዛ ስራት ነጻ ወጣች። አገር ጉድ አለ። እሷም ጌታን ተቀበለች እስከባሏ። እና ከብዙ ሰዎች ከተለያየ አጋንንት ስራት ወጡ። ከለም ጽዳኑ ከካንሰርም የዳኑ ሰዎች አሉ። እግዚአብሔር በዛች ጊዜ 50 ሰዎችን አዳነ። አንድ መሪጌታ እንደውም ልንገራችሁ ይሄ በጣም የሚገርም ስለሆነ መሪጌታው በአካባቢው ደብተራ ነው፣ ጠንቋይ ነው፣ መስተፋቀር ያደርጋል። እና እሱ በዛ አካባቢ ታዋቂ ነው። የሱ አባት ያባቴ ነፍስ አባት ነበሩ እና ትልቅ ሰው ናቸው። እሳቸው ልጠይቅ ይርኩ እሳቸው ቤት ሂጄ አላወቁኝ ማይናቸው ሁሉ ፈዟል። 9 ወንድ ልጅ አላቸው። 9 መርጌቶች ናቸው። እና አባ አልኳቸው አቤት አሉ። እርሱ የኔ አባት ነፍስ አባት ነበሩ። ነፍስ አባት ግን ሊሆኑ አይችሉም፣ የነፍስ አባት ነበሩ። እኔ ግን የነፍሱ አባት ይጀልወት መጣው አልኳቸው። ከኛ በላይ አሉኝ። አዎ እንዴት አይነት ካህን ተገኘ ደሞ ከኛ በላይ አሉ። እርሱ የምታመልኩት መድኃኒዓለም ለርሱ የነፍስ አባት ዋስትና ሊሰጥዎት የሚችለው እሱ ነው አልኳቸው። ከጫጩት ፊት ፈንግ ላይ ወራም ልጅ እሱን ቀስ ብለን አሁን ዝም ብለ ሌላ ተጫውታሉ። በዛው ወጣን። ይሄ ደብተራ ልጃቸው በአካባቢው ወጣቱንም ያንዱን ቡና ቤት ወደ አንዱ የሚያገላብስ ሰው ነበርና ከዛ በኋላ የኛ ቤት ጋራ ብዙ አይራራቅ ነው ቤተሰቦቼ ጋር ቢለው ሊሰራለት አልቻለም። መንፈሱም ቢያለው ከዛ በኋላ አንድ ቀን መጣ በጨለማ። እኔ ተከዜና አባይ ወንዝ በአንድ ግሬ እየቆምኩኝ የተማርኩትን ትምህርት ከኔ ትምህርት የበለጠ ትምህርት የታግንተ ነው ስራዬን ሁሉ ያበላሽው። ስለዚህ ካንተና ከኔ ድግምት የሚያሸንፈው እና ያለን አለኝ። እሺ እና ያለን። እኔ ግን አባይም ተከዜም አልሄድኩም። በተኛውበት ግን መጥቶ ያስተማረኝ የናዝሬቱ ኢየሱስ ነው አልኩት። ከዛ ሄደ። መጨረሻ ላይ ሰው ላከብኝ። አልመጣም አንተና ተላልኩት። ማታ ወቅት ነው 2 ልጆች ይዞ መጣ። ማንም ሰው እንዳያየኝ አለ። አይ አንተ 2 ሰው ይዘከ መጣ እኔም ደግሞ አንድ ሰው ወይ 2 ሰው ይሸመጣለሁ ነው ያልኩት። እዛ ተገናኘን። ከዛ እኔ አሁን ማደርገውን አንተ ታደርጋለህ። አንተ ካላደረክ ግን እኔም ማመልከውን ወይ ደግሞ እኔን ትምርት ማራላ አለኝ። እሺ አልኩት። ከዛ ቀበቶን ስጠኝ አለኝ። ቀበቶዬን አልሰጥህም፣ አብሮኝም ያሉትን ቀበቶ አልሰጥህም፣ የራስን ቀበቶ ግን በራስ መጠቀም ትችላለህ አልኩት። ከዛ በአፉ ሲንቀጠቀጥ ከንፈሮቹ ይታያል። ልክ ከብሮት ያለው ልጅ ተመልከት አለኝ። ቀበቶውን አየሁት። ልክ ትንሽ ካወራ በኋላ በከንፈሩ ከተንቀሳቀሰ በኋላ የልጁ ቀበቶ ቷ ብሎ መሬት ላይ ወድቆ ባጎነ። ተመልካቾቻችን የዚህን ተከታይ ክፍል በሚቀጥለው ይዘን እንቀርባለን። እስከዛው ቸር እንሰንብት።